ወይኔ ወይ SOS አለ አይደለ? SOS መግቢያ ታቅም? አው ኮዮ ለመኪና ቆማለች። በመኪናዋ ጋር ገ በዛ ጋር ገ በእንትሩ ጋር ነው የምትገባው። ወይኔ ወይኔ ወይ አይ Hello. Please, please, son. Run. በኤስኤስ መግቢያዋ ቀጭን መንገድ አለች አይደል? አሁን እየመጣላለሁ እየመጣው ነው። በኤስኤስ መውጫ ማለት የሆነች ቀጭን እንትን አለች አይደል? በሱጋ ነው ምን መጣው? ወይኔ አይዞ አባ አንተ ነው አመጣ ከደብስ ነው አንተ እንግዲህ አላውቆ ነው አመጣ አውቆ ነው አመጣ ማደኛ አይዞ በቃ አውቆ ነው አመጣ እሺ ስቀባ ያ አንተ ከሙሶ ነው ከሙሶ ከሙሶ ነው አውቆ እሱ ሌላ ሰው ሳስበላ ሌላ ሰው ይዞ ይመጣ ወይ ነይ ወይ ያ ወይ
ሄሎ ደርሻለሁ። በኢየሱስ መታጠፊያ ከገባሃለሁ አለሁ። በኢየሱስ መታጠፊያ ቆም ያለሁ የትኛው በር ነው?
Thank you.